تنسون سلام. በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የሥርዓት ቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ላይ ሳደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ታኅሳስ 22 ቀን በዓለ ብስራት ወይም ደግሞ ብስራተ ገብርኤል ብለን በቤተ ክርስቲያናችን በታላቅ ድምቀት እናከብራለን ይህንን ክብረ በዓል። ስለዚህ በዓለ ብስራት ወይም ደግሞ ብስራተ ገብርኤልን ታኅሳስ 22 ቀን ስለምንድነው እናከብረው የሚለውን ለእግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ እንማማራለን። እንኳን ለበዓለ ብስራት ለሁላችሁንም በሰላም አደረሳችሁ አደረሰን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ይህንን አስመልክቶ ታኅሳስ 22 ቀን ስለምን እንደምናከብር ነው። እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ታኅሳስ 22 ቀን በዓለ ብስራት ወይም ደግሞ ብስራተ ገብርኤል ብለን ስለምንድነው የምናከብረው ስንል ገናናው መልአክ ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም የብስራቱን ቃል የተናገረበት ያበሰረበት ነው ማለት ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 38 ላይ እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ ብላ ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያምም የብስራቱን ቃል የተቀበለችበት ዕለት ስለሆነ ይህንን ክብረ በዓል እናከብራለን ብስራተ ገብርኤል ብለን ማለት ነው። እንዲሁም ደግሞ በዓለ ብስራት ብለን ይህንን ስንል ታዲያ እመቤታችን ቅድስት ድንግል ማርያምን መልአኩ ገብርኤል መቼን ያበሰራት፣ ምን ብሎን ያበሰራት የሚለውን አጠር አድርገን መመልከት ያስፈልጋል። እመቤታችን ቅድስት ድንግል ማርያም ገናናው መልአክ ቅዱስ ገብርኤል መጥቶ ያበሰረበት ነው ብለናል። ይህንን ደግሞ ስንመለከት አጠር አድርገን እመቤታችን እግዝእትነ ማርያም የተጠማውን ውሻ በወርቅ ጫማዋ ለማጠጣት ያጎደለችው የማድጋዋ ውሃ በታምራት ሞልቶላት ወደ ቤቷ ስትመለስ ሳለ መልአኩ ቅዱስ ገብርኤል ከእግዚአብሔር ሄደህ ለጽዮን ልጅ ለድንግል ማርያም የእግዚአብሔር የባህሪ ልጅ ወደ አንቺ ይመጣል፣ ኃይለ ልዑል ወልድም ሥጋሽን ይለብሳል፣ ከአንቺም የሚወለደው ጽኑ ነው ብለህ ንገራት ተብሎ በታላቅ ደስታ የተላከውን መልእክት ሊያበስራት እስከ ሊባኖስ ተራራ እስኪሰማ ድረስ ክንፉን እያማታ ወደ እመቤታችን ወደ ቅድስት ድንግል ማርያም ወረደ። የክንፉ መማታት ክንፉ የሚማታው ክንፉን እያማታ ሲሄድ እስከ ሊባኖስ ተራራ ድረስ ይሰማ ነበረ። የገናናው መልአክ ቅዱስ ገብርኤል አመጣጥ አወራረድ ማለት ነው። ወደ እመቤታችን የምስራቹን ቃል ሊያበስራት የተላከውን መልእክት ሊናገር ይህ ገናና መልአክ ቅዱስ ገብርኤል በታላቅ ደስታ ሆኖ ወደ እመቤታችን ወደ ቅድስት ድንግል ማርያም በሚመጣበት ሰዓት ክንፉን እያማታ በሚመጣበት ሰዓት ድረስ እስከ ሊባኖስ ተራራ ድረስ ድምፁ ይሰማ ነበረ። በዙሪያው ያሉ የተነገረበትን ቦታ አያውቁምና የምንሰማው ነገር ምንድን ነው እያሉ ይነጋገሩ ነበረ። ምንድን ነው ይሉ ነበረ። ምክንያቱም የተነገረበትን ቦታ አያውቁትም፣ ድምፁን ግን ይሰሙ ነበረ። ይህ የምንሰማው ምንድን ነው እያሉ ይሸኳሸኩ ነበረ። እመቤታችን እግዝእትነ ማርያም ማድጋዋን ተሸክማ ስትሄድ መልአኩ ገብርኤል ትጸንስ ያላት መለስ ብላ ብታይ አጣችሁ የለም። አዳም አባቴን ሔዋን እናቴን ያሳታት ሰይጣን ይሆናል ብላ እየተደነቀች ሄደች። ዞር ብላ ስላጣችሁ አስተውሉ። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ትጸንስ የሚለውን ቃል እንኳን ስትሰማ ወዲያው አላመነችም ነበረ። እናትና አባቴን አዳምና ሔዋንን ያሳተ ሰይጣን ዲያብሎስ ሊሆን ይችላል ብላ እየተደነቀች ሄደች።
ዛሬ ስንቶቻችንን ያልሆነውን ሆናችሁ ያላገኘነውን አገኛችሁ እንደዚህ ትሆናላችሁ እንደዚህ ትሆናላችሁ ይሄንን ካደረጋችሁ እንዴት አደርጋላችሁ ይያሉ በማይሆን ቃል ሲሸነግሩን ስንቶቻችን አምነናችሁ ይሆን እግዚአብሔር ቤተሰቦች ዛሬም ሰይጣን ዳብሎሲንን ታክቲኩን ነው የሚጠቀምብን ብዙ ወቶችና ብዙ ወንድሞችን ያሳተ ያለው ለዚህ ነው በህይወት የምንኖረው ኑሯችንን እየገመቱ አስቀድመው ያወቁ ይመስል ወደፊት ጣፋንታችን የሚያውቁ ይመስል አዳምና ሔዋንን ያሳተ ያ ሰይጣን ዳብሎስ ዛሬም ብዙዎችን ያሳተን ያለው እናታችን ቅድስት ድንግል ማርያም ግን እርሱ ይሆናል ብላ እየተነቀች ገና ነው መልአክ ቅዱስ ገብርኤል ትጸንሲ ብሎ ሲሰወራት ጊዜ እየተደነቀች ሄደች ታዲያ መልአኩ ገብርኤል ግን ከቤቷ ገብታ ማድጋዋን ስታወርድ ደግሞ አሁንም በድጋሚ ትጸንስ ያላት እመቤታችንም ምነው ይሄ ነገር ደጋግመኝ እንዲህ ያለ ነገር ከቤተ መቅደስ ሄዶ ሊሰማ ይገባል እውነት ይሄ ነገር ከሰይጣን ዳብሎስ የመጣ ፈተና ይሁን ወይም ደግሞ በመንፈስ ቅዱስ የሚነገረኝ እንደሆነ ለማወቅ ይህንን ነገር ቤተ መቅደስ ሄጄ ሰምቼ ማረጋገጥ ይኖርብኛል እዚህ የሰማሁትንም ቤተ መቅደስ መስማት ይኖርብኛል ብላ ምክንያቱም ሰይጣን ዳብሎስ ቤተ መቅደስ አይገባምና ማለት ቤተ መቅደስ ውስጥ የመግባት ስልጣን የለውም ሰይጣን ዳብሎስ አስተውሉ ዛሬም እኛ በየአደባባዩ በየአዳራሹ ዛሬ አንተ ሀብታም ትሆናለህ አንቺ እንዴት አገኛለሽ ወደፊት እንዴት አገኛለህ እከሌን ታገባለህ እያሉ ሌላ ያልሆነ ወሬ ራሳቸውን ግምት ሲያቀብሉን እውነት እየመሰለን የምንሸወድ ሰዎች ልናቆም ያስፈልጋል እውነት ይህ ነገር ከእግዚአብሔር ዘንድ ለኛ የተነገረ መሆኑን ማረጋገጥ ከፈለግን ልክ እንደናታችን እንደቅድስት ድንግል ማርያም ቤተ መቅደስ መሄድ መጸለይ መጾም መስገድ ሱባኤ መግባት ነው ያለብን ያን ጊዜ እውነተኛ ነገር ከሆነ በአባቶችም ላይ ማድሮ ሊሆን ይችላል እግዚአብሔር አምላካችን ባንድም በሌላም ይናገረናልና ያንን የምስራች ቃል ዘው ቤተ መቅደስ ሱባኤ በያዝንበት ጊዜ እንሰማዋለን አሰው ለእግዚአብሔር ቤተሰቦች ስለዚህ ልንሸወድ አይገባም ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ግን ሁለት ጊዜ ከሰማሽ በኋላ ይህንን ነገርማ ምነው ድጋግመኝ እንዲህ ያለ ነገር ከቤተ መቅደስ ሄዶ ሊሰማ ይገባል ብላ ወደ ቤተ መቅደስ ሄዳ ወንበሯን ዘርግታ ከደናግል እስራኤል የተካፈለችውን ወርቅና ሐር ያስማማች ትፈትል ጀመረ በቤተ መቅደስ ሐርና ወርቁን ታስማማ ጀመረ ንጽሕተ ንጹሐን ቅድስት እናታችን ድንግል ማርያም ታዲያ በዚህ ጊዜ መልአኩ ቅዱስ ገብርኤልም በዚህ ጊዜ ወደ እመቤታችን ቀርቦ ደስ ይበልሽ ጸጋን የሞላብሽ ሆይ ጌታ ካንቺ ጋር ነው አንቺ ከሴቶች መካከለ የተባረክሽ ነሽ ባላት ጊዜ እንዲህ ያለ ሰላምታና ንግግር ሰምታ ስለማታውቅ ድንግጠች አስተውሉ በእውነት ያልሰሙት ነገር ሲሰማ ያስደነግጣል እናታችን ቅድስት ድንግል ማርያም ሐርና ወርቁን ያስማማች ሳለች እንዲህ ያለ ሰላምታ ሰምታ ስለማታውቅ ይህንን ስትሰማ ድነገጠች እናታችን በውስጧም ይህ እንዴት ያለ ምስጋና እንዴት ያለ ሰላምታ ነው ስትል አሰበች መልአኩ ገብርኤልም መደንገጧን አይቶ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ አላት አትፍሪ ካላትም በኋላ አላበቃም እነሆም ጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ እርሱ ታላቅ ይሆናል የሉል እግዚአብሔር ልጅ ይባላል ጌታ አምላክም የአባቱን የዳዊትን ዙፋን ይሰጣዋል በያዕቆብ ቤት ላይ ለዘላለም ይነግሣል ለመንግሥቱም ፍጻሜ መጨረሻ የለውም አላት አስተው ለእግዚአብሔር ቤተሰቦች ያገናና መልአክ ቅዱስ ገብርኤል ከእግዚአብሔር የተነገረውን መልእክት በደስታ ሊያበስራት ክንፉን ያማታ ከሰማይ የወረደው ያገናናው መልአክ ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ይህንን የምስራች ቃል ነገራት። ይህንን የምስራች ቃል ሲነግራት ታዲያ እናታችን ቅድስት ድንግል ማርያም ወንድ አታውቅም ነበርና ይህን እንዴት ሊሆን ይችላል? መሬት ያለ ዘር ሴት ደግሞ ያለ ወንድ ፍሬ ማግኘት ይቻላልን? እኔ ወንድ አላውቅ እንዘ ያምር ብእስ ያለችው እኔ ወንድ አላውቅም አለችው መቤታችን እግዝእትነ ማርያም በስራቱን እንዴት ብላ ስትጠይቅ መልአኩ ገብርኤል እንደ ዘካርያስ አልገስጻትም የርሷ ክብር ከርሱ እንደሚበልጥ ያውቃልና በአክብሮት መንፈስ ቅዱስ በአንቺ ላይ ይመጣል
يلول هايل ميز قللشال سلزي دقمو كانشي مي ولدو قدوسو يكزي احوير لج بالال انهو زمدشي لسابيت بقر جنوا وند لجن سنسال لج لرسوا مكان تبال لنبرتشو يه سدسنيا ورنو لكزي احويري ميسانو نقري لبمن على ما بيتحكيني مهنن دنك بسرعت بتسمام عند سو عالتكو فسجم راسوان كسيتو شبالاي عدرقا بما يتكف تكف على عدرقا شم نبرن ما بيتحكيني كدس دنقل ماريام كسيتو شمكاكل يتليشنش يتكدش يتواركشنش كزيهير عملاكين سماين نامرني فتره نقوسن تولجالش تسنشالش تبلا يي مسراش كالي يتنقرح تمونكوان نسيتان سوحان كدس قدسان كدس الناتاتشن من قل مريم قل التكفة ساجم زهاري عيد اللمنيا اندي هايني تيمس راشك قال بالنسا معك ارتو سنتو تشاجن وداسي كنتو يونبن هانشي تامري عليش هانشي بتعمو بنش هانشي كون دزينش ايالو شنقلاك علن هاد اللم يمس راشي شنقلاك علن يمين اقرونن سمتن سنتو تشاجن راساتشن ونكفسن سنتو تشاجن كالاني سيتي اللم بلن سنتو تشاجن كالاني وندي اللم كالاني كونجو يلم كالاني بعلن البرات يلم كالاني سو يلم يمن اللي سوي سنتو تشاجن نكزير بيت سو هاد اللم يملحكن بسرعات للنسا ما كرتو عيد اللمي بسرعة يملحكن بسرعة سمتن كأرتو مدراوي قوادنيو تشاچن انكوان تينيش مقسان سيهاك قبلو نسنتو تشاچن تكوفسان يونيك زيرو يتصوون نسئتا نسوحان كدسة كدسان كدستن ناتاچن دنقل ماريام جن كسما يبر رمتو كملحك اجي بسرعة كأل سمتن كوان راسوان كف كف على درقجب بتتن هنا انهو نيغتا باريا اندك علي يدرك اللين يهون اللين يالج يهن اللين يالج باتسنة هنا نسئتا نسوحان كدسة كدسان دنقل ناتاتشن يهتتنوا لعب سراتي متعوني قبر إلي اللب عشنفو ماريام لانشي كبر مسقانا يقب عشال بلو اندي عمسق ناتا درقو تال قنانا وملاك كدس قبر إلي نمالتن واستولك زير بيت سبوت نسئتا نسوحان كدسة ناتاتشن دنقل ماريام يب سراتون كعال سمتان كوان التكوفسجم بتتنا هنا انهون يني جيتا باريا يوني درق لين يالجو ين نسال سما يهتتنا عسل قزاو لبون سلا الشنفو قنانا وملاك كدس قبر إلي ماريام هوي لانشي كبر مسقاني قب عشال بلون دي عمسق ناتا درقو تال ملاكو كدس قبر إلي كحانو زكاري عسل كبيت مقدس اتعان بميات انقزي ميست إلسابيت وندلي تولد اللحالج سمونم يوحنس تلو عليج بلو سيابة سرو انيش ما قلينين ميست ينبقر ميا عرج تالج يه بمن يهنن بمنعوك عالو بلو سلت ايك او كاكزيابير يتلاكو قالون بسراتون عامنو بعلمك قبلو يتناقرو سكيفز ام درس ديداتون عالله بلو قنانو ملاك دوس قبر إل قالون بعلمك قبلو يبسراتون قال بعلم عامنو مكنيات ديدي حدر قوت نبرا مبيت حجن اقزئتنا ماريام قن بلبوع بحاسوا يه انديتي على سلامتانو بنققر ويند سلام ما ولوك يه انديتي هون اللينيال بلابتت ايق او منكوان اند زكارياس اللي رقماتو يمليك اسفات ديدي عطوين عليش اللي لاتم كوان عالشالو مكنياتوم يه هونو بهولتنا قرنو عندم ما بيتحكي ما بيتحكي نكبر بس ما يكالو ملعكتنا بمدر كالو فطران بمولو يملت أبا مهونو ينن كالي ناقرات على الشالم جنانو ملعك دوس قبيل ولدتن يعود اقمو اكزيافير ملعكو قبر إلن سيلكو يجمر كوتن چرنت فزقنكو يوين قند يكورتال ويم دقمو كريستوس يموتال ويرام كبالا سقاري تكاكلال ويم مسكالي تكالال كزروتشم يكبرالو ويم دقمو مقبار كايمانوت غاري سرال يأليفنا يسي موغن ينكسال غابريل هوي هيده لداوي تلج لماريام اكزيهير كانتشي غار عالنا دس يالش دنقل هوي دس يبالش لازل عالم نكسو يمينورون انهو تسانشالش بله نقرات جن مقبحتنا موتعته بفكرنا بهندنتيون زكارياسن رقمه عندبتون انده سرك السوان انده تسازنات دسا سنيات انجيبلو زهير عملاكاتنا زوتنا برولتن يومكنياتيهنو
እግዚአብሔር አምላካችን ዘካርያስን እንደረገምከው አፉን ዲዳ እንዳረከው እንዳታደርግ እርሷን እንዳታሳዝናት ደስ አሰኛት ብሎ ገና ነው መልአክ ቅዱስ ገብርኤልን ሰለላከው መቤታችን ቅድስት ድንግል ማርያም በሐሳቧ ይህ እንዴት ያለ ሰላምታ ነው ብላ በንግግር ደግሞ ወንድ ሰለማላውቅ ይህ እንዴት ይሆንልኛል ብላ ብትጠይቆም እንኳን በትዝና ሆኖ ሊያስረዳት ሞከረ ይህ ገና ነው መልአክ ቅዱስ ገብርኤል ማለት ነው እንዳታሳዝናት ስለተባለ መቤታችን እግዝእትነ ማርያም በዛች ሰዓት ይደረግልኝ ያለችውን ቃል ምክንያት በማድረግ በእጽዋተ መንፈስ ቅዱስ ወይም በመንፈስ ቅዱስ ግብር ወይም ፈቃድ ጌታችን ኢየሱስ ክርስቶስ በዛች ዕለት ከሰማያት ሰማያት ወርዶ በማይመረመር በእግዚአብሔር ጥበብ በሥጋዋ ማኅፀን ተቀረጸ አደረ መቤታችንም የፊቷ መልክ ተለወጠ እንደ ፀሐይ አሸበረቀች አበራች መልአኩ ቅዱስ ገብርኤል ከነገራት ቀን ጀምሮም ይህንን ሥራ በማሰብ ኖረች ማርያም ግን ወልደ እግዚአብሔር በማኅፀኗ እንዴት እንዳደረ አታውቅም ነበር መቤታችን እግዝእትነ ማርያም ቅድስተ ቅዱሳን ድንግል ማርያም በሐልዮ ወይም በሐሳብ በነቢ ወይም ደግሞ በመናገር በገቢር ወይም በሥራ በኃጢአትም ነውር የሌለባት ፍጽምት ንጽሕት በመሆኗ አብ ከሰማይ ሆኖ መረጣት ወልድም ለራሱ ማደሪያ አደረጋት መንፈስ ቅዱስም ጸለላት በዚህ ዕለት እንዲከበር የሆነበት ምክንያት ስለምንድን ነው ታዲያ ይህንን ክብረ በዓል የምናከብረው ስንል ገና ነው መልአክ ቅዱስ ገብርኤል ለመቤታችን ለቅድስት ድንግል ማርያም የብስራቱን ቃል የነገረበት መቤታችን ቅድስት ድንግል ማርያምም የብስራቱን ቃል የተቀበለችበት ዕለት በመሆኑ እናከብራለን እንድናከብረው ምክንያት የሆነው ደግሞ የጥልጥልያው ኤጲስቆጶስ ቅዱስ ደቅሲዮስ ስላዘዘ ነው መቤታችንን በፍጹም ልብ ይወዳት ስለነበረ ከመውደዱ የተነሳ ብዕር አንስቶ ቀለም በጥብጦ ብራና ዳምጦ ዕለት ዕለት ታምሯን ይጽፍ ነበረ መቤታችንም ተገልጻ ዛሬ ይህንን በዓል በማክበርህ ታምሬንም በመጻፍህ ብላ የሚለብሰው ልብስና የወርቅ ወንበር ማንም የማይቀመጥበት ሰጥተዋለች ማለት ነው መልካም ያደረጉ ብዙ ሴቶች አሉ አንቺ ግን ከሁሉ ትበልጫለሽ ተብሎ በመጽሐፈ ምሳሌ ምዕራፍ 31 ቁጥር 29 ላይ እንደተነገረው ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ከሁሉም ትበልጣለች ስለዚህ በዛሬው ዕለት የብስራትን ቃል የሰማችበት ይሁን ይደረግልኝ ብላ የተቀበለችበት ገና ነው መልአክ ቅዱስ ገብርኤል የብስራቱን ቃል አምጥቶ ለመቤታችን ለቅድስት ድንግል ማርያም የተናገረበት ዕለት ስለሆነ ይህንን ቀን ምክንያት በማድረግ እናከብራለን ማለት ነው ስለዚህ ብስራተ ገብርኤል ወይም ደግሞ በዓለ ብስራት ብለን ይህንን ዕለት ስናከብር ታኅሳስ 22 ስናከብር ስለምንድን ነው የምናከብረው የሚለውን ስናነሳ በዚህ ምክንያት ነው ማለት ነው የምናከብረው እግዚአብሔር ቤተሰቦች ስለዚህ ይህንን ክብረ በዓል አውቀን ልናከብር ያስፈልጋል እኛ እንዳወቅን ደግሞ ሌሎች ያላወቁ እህቶችና ወንድሞች አሉን ስለዚህ ላልሰሙ ላላወቁ እህቶቻችንና ወንድሞቻችን ማሰማት ከኛ ይጠበቃል እኛ የተማርነውን ማስተማር ከኛ ይጠበቃል ምክንያቱም እኛ የተማርነውን አስተምረን ቢሆን ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብቶልድና ስምክርስትና ሰጥታ ማህተብ አንገቱ ላይ ካሰረችበት ቅድስት ቤተ ክርስቲያን ወጥቶ በመናፍቃን አዳራሽ ባልተገኘ ነበረ ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱን ያሉትና ሳቱትንም ለመመለስ ያሉትንም ለማጽናት ታዲያ አሁን ላይ የተማርነው የተዋዶን ትምህርት ልናስተምር ያስፈልጋል እግዚአብሔር ቤተሰቦች ስለዚህ ዛሬ ክብረ በዓሉን ስለምን እንደምናከብር ታኅሳስ 22 ክብረ በዓሉን ስለምን እንደምናከብር ከተማማርን ዘንዳ ለሌሎችም ደግሞ ማስተማር ከኛ ይጠበቃል ክብረ በዓሉን ለማክበር ወደ ቤተ ክርስቲያን በመንደር ሰዓት ላይ ሌሎች የማይገባንን አሉባልታ ወሬዎች እያወራን ከምን ይሄድ ይልቅ እስቲ ዛሬ ስለምንድን ነው የምናከብረው መቤታችን ቅድስት ድንግል ማርያም ዛሬ ምን ያደረገችበት ምን የተደረገበት ገብርኤል ምን ያደረገበት ዕለት ነው ለምንድን ነው የምናከብረው የሚለው ብንማማር በእውነት መቤታችን ቅድስት ድንግል ማርያም ትባርከናለች ገና ነው መልአክ ቅዱስ ገብርኤል በምልጃው በረድኤቱ በጠብቆቱ አይለየንም ይህንን የዛሬውን ትምህርት ድርሳነ ገብርኤል ተመዝግቦ እናገኘዋለን ከዛም ላይ ማንበብ እንችላለን እግዚአብሔር ቤተሰቦች ስለዚህ ሌላ አሉባልታ የማይገባንን ከምናወራ ይህንን እያደረግን በረከት ረድኤትን እንድናገኝ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን
سلزيهن اللي نادر جاس فالجالك زين تصب ليلاي ما يقبلنا على والد توريتش يا وران كم نيد كبروا علونا مع كبر النسن الملز زهري سلام الدنيا كبرنا زهري سيف كدر لنك أرتو دجمو كبروا علونا مع كبر يا التعدل بيجي بيتحجني على الدجمو بيتحجني مون زهري لمن دنو بسرعة كبر إيه البلن يمنع كبروا يم دجمو بأهل بسرعة بلن يمنع كبروا سلام الدنيا يعلم بن ما مر بونت جنانا ملاك دوس كبر اللي باركنا نسيت أنا سبحان كدرس كدرسان كدرسنا تحجني دجمو مارين تباركنا ليش بيتحجني ببركة مولع لنا ليش سلزي يهن آمنن لنما ماري أسفل غال مالتني إغزيري ويتسو چندل نارغي أسفل غال من الوقت دقم وزاري غنا ودزي منفساوي چانا لي متأجو سووش قالاتشو كزيو في تيتا مامارنا چوم كزيبو هالي مننما ماراتشوم منفساوي أستمرو چندل رسواتشو كفل غاتشو سبسكرايب عدر غاتشو ريول ملكتون مجعني نور باتشو المكنياتوم يه تكنولوجيا متأو سرعاتنو كزي في تمامارنا تشو استمرو تشين دير سوا تشو كفل لغات تشو سبسكرايب ما درج ينور باتشال على بلزة زارين داغات أمينون استمرو سمتا تشلوني شلال بكتة كزي ميل لكوت ودنا نتاي درس مالت المكنياتوم دالكوا تشو يه تكنولوجيا مت أسرات سلونة بزي من فساوي كان اللي من مامارو أسوأ مات كم قبعة تشو فيت ما شيء قبلو سلامين يسومالو كبروا على ترجع مو كم درس تشو فيت سلامين عندما نكبر تشون ديم دعمو سنك سارو تشين يان ساني يان ببن مامارلن بس إيش أمريم دعمو سرحت نكيوني بيت كريستيانا تشين استمرو تشين رز يادر رجن نمامارلن ديم دعمو وتجمعاري منفساوي زماريوچن بزي منفساوي چانال لي قطتا سرچت بيت كريستياناچن اگلگلوتوچن مندزيو متاگنيو بت منفساوي چانال نونا اندي انا تاسمروچن كفلگاچو تادا سبسكرايب ادرگاچو ديول ملكتون مچان كنانته يتطبقال مالتن هينن كادرگاچو لتلت كزي ميلقق ودنانته يدرسال بتجمعاري مدگمو يمنفساوي چانال بچاون استماماي سلالونا فتناوچم ياگاطموت سلهونا የመንፈሳዊ ቻናል በሆነ ምክንያት የሆነ ሰዓት ላይ ቢቋረጥ እንኳን ሌላ ቃል እግዚአብሔር ምንማማርበት መንፈሳዊ ቻናል ያስፈልገናል እንዲህ አይነት አስተምሮችን ምንማማርበት መንፈሳዊ ቻናል ያስፈልገናልና እንደ አማራጭ ሁለተኛ ሆኖ እንደ አማራጭ የተከፈተ መንፈሳዊ ቻናል አለ ይህ ዮናስ ቲዩብ ነው ዮናስ ሚዲያ ብለን ደግሞ ዮናስ ሚዲያ የተሰኘ ሌላ ሁለተኛ እንደ አማራጭ የተከፈታልና ይሄንን ቃል ይሄንን አስተምሮ የሰማችሁ ሁላችሁ ይሄንን መንፈሳዊ ቻናል ሰብስክራይብ አድርጋችሁ ሁላችሁ ይሄንን ካደረጋችሁ በኋላ እናስተምሮ ሰምታችሁ ከጨረሳችሁ በኋላ ዮናስ ሚዲያ ብላችሁ ሰርች አድርጋችሁ ያንንም ሰብስክራይብ ማድረግ ከእናንተ ይጠበቃል ምክንያቱም ይሄ በሆነ ምክንያት ቢቋረጥ እንኳን እዛ ላይ ቃል እግዚአብሔርን እናማራለን እዚህ ላይ እናማራው መንፈሳዊ አስተምሮች ሁሉ እዛኛው ላይ እናማራለንና ያኛውንም ሰብስክራይብ አድርጋችሁ ደውል ምልክቱን መጫን ይኖርባችኋል ምናልባት ሰርች አድርጋችሁ ማይመጣላችሁ ሰዎች ካላችሁ ያዲሱን ዮናስ ሚዲያ የተሰኘውን መንፈሳዊ ቻናል ሊንኩን የኮሜንት የመጀመሪያ ቦታ ላይ አስቀምጥላችኋለሁ ይሄን አስተምሮ ሰምታችሁ እንደጨረሳችሁ የመጀመሪያ ኮሜንት ቦታ ላይ ስትሄዱ ሊንኩን ታገኛላችሁ እሱን ተጭናችሁ ገብታችሁ ሰብስክራይብ ማድረግ ከእናንተ ይጠበቃል ማለት ነው ለጓደኞቻችሁም ሼር ማድረግ ከእናንተ ይጠበቃል እግዚአብሔር አምላካችን እስካሁን አሳጠብቆ ያስተማረን የመከረን የገሰጸን ያባቶቻችን አምላክ ሁሉ እግዚአብሔር ስሙ የተመሰገነ ይሁንልን እርሱን ጠርተን እርሷን ማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን የሰማነውን በዝነ ልቦናችን ያሳድርብን ሰሚዎች ብቻ ሳንሆን በሰማነው ቃል 30 60 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግሥቱ ወራሾች አድርገን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን።